بسم الله الرحمن الرحيم قل بمنر قدي زوجاتشن قافن سنواتا قل يمن الالد سنتذي كما سعبيا في دلو بمكتل حمزة ويمدقمو سوكوني هنا في دل كمتا من يبالا مدل فرعي يبالا مالكو بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين ودنا يتكبراتشو يا تجويد بامارنيا تكتاتايوش السلام عليكم ورحمة الله وبركاته إن شاء الله لجماريوش ميلو بروغراماتشنينو بزي لجماريوش ميلو بروغراماتشنين ميكارباو القائدة النورانية سيهون باللفوت هلات درسو تشن بتملكتها أيتنا الدرس الأول يمجمران تمرت ومتمهر تعان نتلا يا ربنيا في دلاتو تشن بتملكتها أيتنا بر بهلتن يو درس دقمو نزيهو يا ربنيا في دلات ست أمرو አጻጻፋቸው ቅርጻቸው ምን እንደሚመስል ነው የተመለከተን የነበረው የመጀመሪያውን ሶፍሃ የመጀመሪያውን ገጽ በተመለከተ ባሳለፍነው ደርስ ላይ ደርስ ሁለት ላይ ተናል ማለት ነው ይሄ ሁለተኛውን ገጽ የምንመለከተው ይሆናል ሁለተኛው ደርስ ከሌሎቹ ማለትም ከደርሱ አወል ሰፋ ያለ ነው በሁለት ገጾች የተዘጋጀ ነው ምክንያቱም የአረብኛ ፊደላቶችን በተወሰነ መልኩም እንኳን ቢሆን ያጻጻፋቸውና ቅርጻቸውን እንዲ ታወቁ ወይም ደግሞ እንድንለምዳቸው ለማድረግ ያዘጋጁት ስለሆነ ማለት ነው እንግዲህ ደርሱ ثاني ላይ ደርሱ ثاني ሁለተኛው ትምህርት حروف الهجاء المركبه የአረብኛ ፊደላት መሰጣ ሲጣመሩ ምን እንደሚመስሉ ነው የተነጋገረ የነበረው አጠቃላይ ያጻጻፍ ስልታቸውን በተመለከተ ነው ሁለተኛው ደርስ ላይ ዳሰሳ የሚያደርገው ያጻጻፍ ስልታቸውን ማለትም አንድ አረብኛ ፊደል ቃል ለመመስረት በሚፈልግበት ጊዜ እነዚህ አረብኛ ፊደላቶች ተጣምረው ወይም ደግሞ ጥምረት ፈጥረው ነው ወደ ቃልነት የሚቀየሩት ማለት ነው ታዲያ ይሄ በሚሆንበት ሰዓት በአረብኛ ህግ ጊዜ ማለት ነው እያንዳንዱ ቃል ለመመስረት አንዱ ከአንዱ ጋራ ይጣመራሉ በዚህን ጊዜ የአረብኛ ፊደላት ቅርጻቸው የመለዋወጥ ባህሪ ያሳያሉ አንዳንዶቹ የአረብኛ ፊደላት ሙሉ በሙሉ ቅርጻቸው የሚቀየሩ ሲሆን የተወሰኑ ደግሞ በተወሰነ መልኩ ይቀየራሉ ሌሎች ደግሞ እንደዚሁ ምንም አይነት መቀየር ሳይኖርባቸው ልክ በዚያው ቅርጻቸው እንዳሉ ሆነው ይጻፋሉ ማለት ነው እንግዲህ እነዚህን አጻጻፎችን በተመለከተ ለማለማመድ ነው የመጣው ወይም ደግሞ እነዚህን ያጻጻፍ አይነቶችን ለማሳወቅ የሚመጣ ነው ማለት ነው አደርስ ወታኒ ከመጀመሪያው ደርስ ያው ተቀንጭቦ የወጣ ነው ማለት ነው የመጀመሪያው ደርስ ዋና አስሩ ነው ይሄንም እንደዚሁ በአጻጻፍ ስልት ስለሆነ ይሄንም መሰረት የሆነ ነገር ነው አደርስ ወታኒ ታዲያ የመጀመሪያውን ገጽ እንዳየነው በትካታ ፊደላቶች መጀመሪያ ሲሆኑ መካከል ሲሆኑ መጨረሻ ሲሆኑ ቅርጻቸው እንዴት እንደሚለዋወጥ ምን እንደሚመስሉ የተመለከትን ይሆናል አሁንም ከዚያው ቀጥለን ሁለተኛውን ገጽ ነው የምንመለከተው ማለት ነው ይሄ የምትመለከቱት ሁለተኛው ገጽ ነው በዚህም ሁለተኛው ገጽ ላይ በርካታ ፊደላቶች አሉ እነዚህ ፊደላቶች ጥምረት ሲፈጥሩ መካከል መጀመሪያ መጨረሻ ሲሆኑ ምን መናይት ቅርጽ እንዳላቸውና አንዳንድ ፊደላቶች ተመሳሳይ ፊደላት ሆነው ነገር ግን ምንድን ይሆናሉ ማለት ነው ነገር ግን ቅርጻቸው በተለያየ መልኩ ወይም ያጻጻፍ ስርታቸው በተለያየ መልኩ የተቀመጠበት ሁኔታ አለ እና ይሄንን ያጻጻፍ ስርታቸውን ምሳሌ ራሱ ፊደሉ ሆኖ ነገር ግን በሌላ አይነት ያጻጻፍ ስርት ተጽፎ የምናገኝበት ማጋጣሚ ስላለ እነዚህን ሁሉ ያጻጻፍ አይነቶችን ኢንሻአላህ እየለመድናቸው እያወቅናቸው እንድንሄድ እዚሁ ላይ ትኩረት አድርጋችሁና እየተለማመዳችሁ ማለፍ ይኖርባችኋል ማለት ነውና ኢንሻአላህ በጥቅሉ ሁለተኛው ደርስ ወይም ደግሞ አደርሱ ثاني የሚያጠናጥነው ስለ አጻጻፋቸው ስልት በተመለከተ ነው የመጀመሪያው ትምህርት እንደምታስታውሱት የአረብኛ ፊደላት በተነጠላ የሆኑ የአረብኛ ፊደላትን በተመለከተ ስናይ ቁጥራቸውን ቅርጻቸውንና እንደዚሁም ደግሞ ድምጻቸውን በተመለከተ ነበር ወደ ሁለተኛው ስንመጣ ግን የነዚያ ፊደላቶች የደርሱ ዳውል ማለትም ነጠላ የአረብኛ ፊደላቶች ግን በሚጣመሩበት ጊዜ ጥምረት በሚፈጥሩ
በሚፈጥሩበት ጊዜ የሚሰጡት ቅጽ ምን እንደሚመስል ነው የሚያስተምረው ማለት ነው። እንዳጠቃላይ አደርሱ ثاني የአጻጻፍ ስልትን በተመለከተ የሚያስተምር ትምህርት ነው ማለት ነው። ስለዚህ ይሄንም መሰረት የሆነ ትምህርት ስለሆነ የመጀመሪያውን ገጽም ሆነ ሁለተኛውን ገጽ በደንብ አድርገን ማንበብ መቻል ይኖርብናል ማለት ነው። ያንዳ ይሄንን ካወቀን እዚ ላይ ልብ ማለት ያለባችሁ ነገር ያንዳንዱ ፊደላቶች ሲጣመሩ ማለትም ሙራከብ በሚሆኑበት ሰዓት ፊደሉን ለይተልናው ይገባል። ምሳሌ እዚ ላይ በነመለከት ማን ያለው ያ ሃ ባ ነው። ሁለት ሶስት ፊደላቶች ባንድ ላይ ተጣምሩ መጥቷል። ያ መጀመሪያ ነጠላ ሆና የምናገኛት ፊደል ያ በዚህ መልኩ አይደለም በሌላ መልኩ ነው። ሃንም እንደዚሁ ባንም እንደዚሁ። ስለዚህ እነዚህ ፊደላቶች ጥምረት ሲፈጥሩ ወይም ደግሞ ሲጣመሩ የአጻጻፍ ስልታቸው ይሄንን ይመስላል። ታዲያ ቁርአን ስንገባ ይሄንን ከጨረስን በኋላ በቀጣይ ኢንሻአላህ ወደ ቀጣዩ درس ምናልፍ ይሆናል። ይሄን درس ከጨረስን በኋላ በቁርአን ውስጥ የሚገኙ ማንኛውንም ቃላት ሐረካዎችን አይደለም ፊደላቶችን ማናችንም ልናውቃቸው ይገባል። ማለትም አሁን ለምሳሌ ያ ሃባ ነው አይደለ? ያ ሃባ ባሃ አሊፍ ይያልን ይያንዳሉ በቁርአን የተጠቀሱ ፊደላቶችን የማንበብ ችሮታ ሊኖርን ይገባል። ያ ካልሆነ ግን አደርሱል አወልና አደርሱል ثانين በትክክል ማንበብ አልቻልን ማለት ነው። ይሄ መመሪያ ደርሱ ثالث ላይ በድጋሚ የምንመለከተው ይሆናል። የዛሬው ደርሳችን የሚሆነው ኢንሻአላህ አደርሱል ثانين በተመለከተ ይሆናል። አደርሱል ثانين ሁለተኛው ገጽ ማለት ነው። ያ የመጀመሪያው ገጽ ነው። ይሄ ደግሞ ሁለተኛው ገጽ ላይ ነው ኢንሻአላህ። ሁላችሁም ልብ ብላችሁ ተከታተሉ። አደርሱል ثانين እንደጨረስን درس الاول درس الثاني ማለት ነው። እንዳጠናቀቀን ምናልፈው በቀጥታ ወደ درس الثالث ነው። درس الثالثን ግን በመንገባስ ጊዜ درس الثالثን ከጨረስን በኋላ በቀጥታ የሚኖረን የእክትባር ነው ወይም ደግሞ ፈተና ነው የሚሆነው። ያን እንዴት አድርገን ራሳችንን መፈተን የምንችለው የሚለውን ኢንሻአላህ በዛው በدرس الثالثه የምንመለከት ይሆናል። አሁን ወደ ንባባቸው እንግባ። بسم الله الرحمن الرحيم በኑኑን ይሄ እንደምትመለከቱ 8ኛው ገጽ ነው። 2ኛው ገጽ ማለት ነው። በኑኑን በኑኑን ታያኑን ያታኑን ታታኑን ጂም ሐ ኸ ሐተ ኸበ ጂምተ ጂምተ ታሐተ ያጂምበ በኸተ ተተ باتا ياها تاها نونتا ها ياهابا باها ألف باها ميم دال ذال جيم دال خا ذال را زا جيم را خا زا را زا يارا تازا سين شين سين لام شين لام صاد ضاد طا ضا صاد با طا با ضاد ألف ضا ألف عين غين همزة عين زا غين را صاد عين ضاد غين با عين دال تا غين ذال همزة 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 فا ይከተላው ልግ ሁለተኛው ገጽ ላይ እዚ ላይ ያሉትን አብራራናው መጨረሻው እንሄዳለን። እዚ ላይ እንደምትመለከቱት ባ ኑን ኑን እዚ ላይ ባ ሁለት ኑኖችን ከባ በመከተል አግንተናል። ኑን መካከል ስትሆን በዚህ መልኩ እንደምትጻፍ፣ ኑን መጨረሻ ስትሆን በዚህ መልኩ እንደምትጻፍ የሚያመለክት ነው። እንደዚሁም ደግሞ ታ ያ ኑን ታ እንደምትመለከቱት እዚ ላይ ላይ ሁለት ነጥብ ያለው። እዚ ላይ ልብ ማለት ያለባችሁ ነገር ምን ጊዜም ከላይ በኩል ሁለት ነጥብ ያለው ማንኛውም ፊደል ሁለት ነጥብ ካለው ከላይ ያለው ታ ነው። ከታች ሁለት ነጥብ ካለ ያ ነው። ከላይ አንድ ነጥብ ካለ ኑን ነው። ከላይ ሶስት ነጥብ ካለ ታ ነው። እንደገና ደግሞ ታን እዚ ላይ መለየት ያለብን ያ ታኑን እዚ ላይ ታ ታ ኑን እዚ ላይ ልክ እንደ አማርኛችን ምንድነው የሚባለው የሳቱ ሰነም እንትኑት እሱ ያ አይነት ሳይሆን ልክ በዚህ መልኩ እንደነባ እንደነታ አይነት ቅርጽ ሆኖ ላይ 3 ነጥብ ከሆነ ያለው ታ ነው ማለት ነው። ታ እንጂ የሺን ወይም ሲን አይደለም። ወደፊት እናየዋለን። ሌላው ጂም ሐ ኸ ሐተ ሐና ታዩ ኸበ ጂምታ
ተሐተ ዝላይ አለይ ሁለት ነጥብ ያለው ታ ነው። ከዛ በመቀጠል ሐ ከዛ በመቀጠል ታ በመቀጠል አሁንም ያ ከታች ሁለት ነጥብ ስላለው ጂም ባ ባ ኸ ተ ታ ሀ ባታ ያ ሀ ታ ሀ ዝላይ ሹፉ ሀ ሀ ሀ አይተናል። የሁለቱ አጻጻፋቸው አንድ አይነት ሲሆን እዚህ ላይ ያለው አጻጻፍ ግን ልክ በዚህ መልኩ የሚጻፈበት አጋጣሚ አለ እና ስለዚህ ምንድነው የአጻጻፍ ስርታቸውንም እየሸመደናቸው መሄድ ይገባል። ስለዚህ ይሄ እንደምንድነው ሀ ነው፣ ይሄንም ሀ ነው፣ ይሄ ደግሞ ታ ነው። واضح يا جماعه እዚህ ላይ ስንመጣ ኑን ታ፣ እዚህ ላይ ደግሞ ታ ነው። እዚህ ላይ ያየነው ታ እዚህ ያለው ታና እዚህ ያለው ታ አንድ አይነት ነው፣ ነገር ግን በቅርጽ ይለያያሉ። እዚህም ላይ ሀ የሀባ በሃ አሊፍ በሃ ሚም ዳል ዛል ጂም ዳል ኸ ዛል ሹፉ እዚህ ላይ ጂም ዳል ይሄ ዳል ነው፣ ኸ ዛል ይሄ ዛል ነው። ራ ኸ ዛል ራ ዛ ጂም ራ ጂም ራ ኸ ዛ ራ ዘ ያ ራ እታች ነጥብ አለ ያ ራ ይሄ ራ ነው። ታ ዘ ታ ላይ ሁለት ነጥብ ነው ያለው ዘ ሲን ሺን ሹፉ እዚህ ላይ ታና ሺን እና አንዳንድ ጊዜ የምንቀላቀልበት አጋጣሚ አለ። እዚህ ላይ ሺን ሹፉ ሶስት ወደ ላይ እንደናለው ሰረዝ ነገር አለው። ከዛ በኋላ ከላይ ሶስት ነጥብ ነው ያለው። በዚህ መልኩ ከመጣ ይሄን እንኳን ከዚህ ወደ ያለው ውድቅ እንኳን ቢሆን ምንድነው የሚሆነው? ይሄነ ሺን ነው የሚሆነው ማለት ነው። ስለዚህ ሺን ነው የምንለው በዚህ መልኩ። እዚህም ላይ ሲን ላም ሺን ላም ሹፉ እዚህ ላይ ሺን እንዴት እንደሚጻፍ ሺን ሲን ሺን። ስለዚህ ሲን ላም ሺን ላም ሳድ ባድ ጣ ዛ ሳድበ ቶሎ ብለን ሳድበ ሳድበ ቶሎ ብለን ጣበ ضاد الف ضاد الف ان ضاد الف تولو ضا الف عين غين همزه عين ز شوفوا عين بقى يتصافونو ز اخضر عين ز غين را صاد عين صاد عين ضاد غين ضاد غين با عين دال شوفوا با عين دال ተ ገይን ዛል እዚህ ላይ ታ ነው፣ ሁለተኛው ገይ ነው፣ ሶስተኛው ዛል ነው። ተ ገይን ዛል ሐምዘ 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 እዚህ ላይ ሶስቱንም ፊደላቶች በምንድን ነው የምናነባቸው? በሐምዝ ነው። እዚህ ላይ እንደሚያመለክተው ሐምዝ ከአሊፍ ላይ ተጽፋ እናገኛታለን፣ ሐምዝ ከዋው ላይ ተጽፋ እናገኛታለን፣ ሐምዝ ከያ ላይ ተጽፋ እናገኛታለን። ይህ በሚሆንበት ሰዓት ሐምዛ የእነዚህ ፊደላቶች ኩርሲዎቿ ናቸው። ስለዚህ እነዚህ ሶስቱ አሊፍ ዋው ያ ለሐምዝ ኩርሲ ነው የምንጠቀምባቸው እንጂ አሊፍ ዋው ያ እያልና አይደለም እናነበው። እላይ የተጻፈውን ሐምዝን ነው የምናነበው ማለት ነው። ከአሊፍ ላይ ሐምዝ አለ፣ ሐምዝ ነው የምናነበው። ከዋው ላይ ሐምዝ አለ፣ ሐምዝ ነው የምናነበው። ከያ ላይ ሐምዝ አለ፣ ሐምዝ ነው የምናነበው። ይሄ አላቃው በንባብ ሳይሆን በአጻጻፍ ስልት ላይ ነው እኛ ይሄን ማንበብ ያለብን። ሐምዛ ብለን ነው ሶስቱንም ሁሉ ሐምዛ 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 ብለን ነው መቅራት ያለብን ማለት ነው። ምክንያቱም ሐምዝ ከነዚህ ሶስቱ ፊደላቶች ላይ ተከላይ ሆና ወይም ደግሞ ኩርሲያቸው አድርጋ ስለምትጻፍ ማለት ነው። ሌላው በመቀጠል ፈ፣ ይሄ መጀረሻው ነው ፈ። ወደ የሚቀጥለው እንለፍ ኢንሻአላህ። طيب ወደ መጨረሻው سنመጣ እዚህ ላይ የምትመለከቱት قاف واو قاف واو فا واو فا قاف لام قاف فا لام يا فا ميم ميم حا ميم لام ميم تا ميم تا ميم تا واضح ان الزينة شوات قالي زلي قاف واو قاف واو رتبان ديت يا يزوال فا واو فا قاف لام فا قاف لام قاف فا لام عكس يا فا ميم ميم ሁለቱም ሚም ሚም ናቸው፣ ተመሳሳይ ናቸው። ነገር ግን አጻጻፋቸው ልክ በዚህ መልኩ ይጻፋሉ። ሐ ሚም ሚምን ተመለከቱ። ሐ ሚም ላም ሚም ታ ሚም ታ ሚም ታ እና ኢንሻአላህ አደርሱ ثاني ይሄንን ይመስላል። በተለይ አጻጻፍ ስልት ላይ ትኩረት የሚያደርጉ ብያቸዋለሁ። ስለዚህ
ከመጀመሪያው ገጽ ጀምራችሁ ልክ እስከ መጨረሻው ታሚም ታስከሚለው ድረስ በደንብ አድርጋችሁ ደጋግሙት። ፊደላቶችን መልመድ እስከምትችሉ ድረስ ወይም ደግሞ እስከምትለምዷቸው ድረስ። ከዚያ በኋላ የሚቀጥለው ድረስ ስለሆነ አደርሶ ታሪ ሶስተኛው ድረስ ነው ያለን። ሶስተኛው ድረስ ደግሞ ኢንሻአላህ በሚቀጥለው እናቀርባለን። አላህ ሱብሃነ ወተዓላ ያድርሰንና እና ስለዚህ ኢንሻአላህ ከዚያ በፊት ግን እነዚህን መሰረታዊ የሆኑ ነገሮች በተለይ ደርሱል አወና ደርሱል ታኒን አደራችሁን በደንብ አድርጋችሁ አጥኑት፣ በደንብ አድርጋችሁ ሸምድዱት። ማንበብ እስከምትችሉ ድረስ፣ መጻፍ እስከምትችሉ ድረስ፣ ተራርጋችሁ ማንበብ እስከምትችሉ ድረስ ደርሱል አወና ደርሱል ታኒን ትኩረት አድርጋችሁ አጥኑት። ኢንሻአላህ አላህ ሱብሃነ ወተዓላ ተጠቃሚዎች አድርገውላችሁንም አላህ ያግራልን ቁርአንን ኢንሻአላህ። ጀዛኩሙላህ ኸይራን። የዛሬው ትምህርት ይሄንን ይመስላል። ሱብሃነከላሁመ ወቢሐምዲከ አሽሀዱ አላ ኢላሀ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ቢስሚላሂ ረህማኒ ረሂም። ኢንሻአላህ የተጅዊድ በአማርኛ የተጅዊድ ቻናል በቀላሉ እንዴት ሰብስክራይብ ማድረግ እንደምንችል የምናየው ይሆናል ኢንሻአላህ። ተከታተሉ። ጀዛኩሙላህ ኸይራን። በቀጥታ ዩቲዩብ ላይ እንገባለን። ዩቲዩብ ልክ እንደዚህ በገባንበት ሰዓት እናደርገው። በቀጥታ ከላይ ላይ ነው የምንጽፈው ተጅዊድ በአማርኛ ብለን ማለት ነው። ተጅዊድ በአማርኛ ብለን ተጅዊድ ልክታች ይመጣላችኋል። ተጅዊድ በአማርኛ የሚለው እሱን ክሊክ ካደረግን በኋላ ልክ በዚህ መልኩ ይመጣል። ይህ አቡ ሐምዛ ጀማል የሚለው በፊት አካውንት የነበረ ነው። በቀጥታ ወደታች እንወርዳለን። ልክ እዚህ ላይ የምትመለከቱት ተጅዊድ በአማርኛ የሚል አለ። እሱን ኦኬ በምትሉበት ሰዓት ልክ እንደዚህ ብሎ ይመጣላችኋል። እኔ ጠዋም ሰብስክራይብ ስላደረኩት ልክ በዚህ መልኩ ይመጣላችኋል። እናንተ ሰብስክራይብ ያላደረጋችሁ ሰብስክራይብ የሚለውን ይህንን በቀጥታ ቀይ ምልክት የተጫነ ነው። እዚህ ላይ ልብ በሉ፣ ተጅዊድ በአማርኛ ተብሎ የተጻፈው በአማርኛ ነው። ልክ እዚህ ላይ የምትመለከቱት ማለት ነው ተጅዊድ በአማርኛ የሚል ነው። ከዛ በኋላ ሎጎም ይኸው እንደምትመለከቱት ነው። እዚህ ላይ ሎጎ አንድ አይነት ነው፣ ፕሮፋይሉ ማለት ነው። ከዛ በኋላ ሰብስክራይብ የሚለውን አንድ ጊዜ ትጫኑታላችሁ። ልክ በዚህ መልኩ እንደዚህ ቀይ ይጣፋል። ከዛ በኋላ አለፍ ብላችሁ የደወል ምልክት በዚህ መልኩ ይመጣዋል። እናንተ ልክ እንደዚህ ክሊክ ስታደርጉት በዚህ መልኩ የደወል ምልክቱ በቀኝና በግራ ሆኔ የሚሆነው ምልክት ሰረዝ ሰረዝ ያሳየናል ማለት ነው። ልክ እንደዚህ ማለት ነው። በዚህ መልኩ ያሳየናል። ካልሆነ እንደዚህ ከሆነ ኖርማሊ ዶሮ ብቻ ከሆነ ያለው ሆነ አላደረግንም ማለት ነው። ማድረግ ያለብን ይችን የዶር ምልክቷን ክሊክ ስናደርጋት በዚህ መልኩ ነው ምልክቷ የምትመጣው። ስለዚህ በቀጥታ አፕሎድ የሚሆኑ ቪዲዮዎች እናንተ ጋር ይደርሳሉ ማለት ነው። እዚህ ላይ ለምትመለከቱት በርካታ ትምህርቶች ጅምር ናቸው። ተቅሪበን እስከ 14 የደረስን አለን። ከፍተኛው ልቃኢደት ኑራንያ በተከታታይ ከደርሱል አወል እስከ ደርሱል አኺር ድረስ የምንማር ይሆናል። በጥሩ ሁኔታ በጥሩ አቀራረብ በርካታ እንትኖች ናቸው ያሉት። እንሻላ ሁላችሁም ተጠቃሚ እንድንሆን ሁላችሁም እንሻላ ያው ያልተቀላቀላችሁ የተጅዊድ በአማርኛ አባል እንድትሆኑ ጋብዛችኋለሁ እንሻላ። እና ሁላችሁም ሰብስክራይብ ያደረጋችሁ አድርጉ ለሌሎቹም በማስተላለፍ ኢንሻአላህ የበኩላችን እንወጣላለን። ሰላም አለይኩም ወራህመቱላሂ ወበረካቱ።